ሰላም ጤና ይስጥልን የተወደዳችሁ የኛ ዩቲዩብ ሚዲያ አድማጭ ተመልካቾች እንደምን ቆይታችኋል? የተለያዩ ሰበርና አንኳር አጫጭር መረጃዎችን ይዘንላችሁ ቀርበናል። በዚህ ሰዓት ከመታደምጧቸው መረጃዎች መካከል ወልቃይት ለጎጃም የደምረቱና የማይደራደርበት የማንነቱ ክፋይ ነው ሲሉ አቶ መልካሙ ተሾመ የምዕራብ ጎጃም ዞን ዋና አስተዳዳሪ ያደረጉት ንግግር እጅግ አነጋጋሪ ሆኗል። ይህን መረጃ በዝርዝር የምናስደምጣችሁ ይሆናል። በሌላ መረጃ መንግስት ጣልቃ የሚገባ ከሆነ ካላፍነታቸው እንደሚለቁ የምክክር ኮሚሽኑ ሰብሳቢ ተናግረዋል። በሌላኛው ሰበር መረጃ ሩሲያ የሚሳኤል ጥቃት በዩክሬን መፈጸሟ ተሰምቷል። ከሰባት ዓመታት በላይ ለመጀመሪያ ጊዜ የነዳጅ ዋጋ ከ100 ዶላር በላይ ከፍ ብሏል ነው የተባለው። ውድ የሚዲያችን ቤተሰቦች መረጃዎችን ይዤላችሁ የቀረብኩኝ እኔ ኢሳያስ አሸናፊ ነኝ። እንደተለመደው ላይክ፣ ኮሜንት እና ሼር በማድረግ እስከ መጨረሻው አብራችሁን ትቆዩ ዘንድ በአክብሮት ጋበዝን። ቅድሚያ ካደረግነው መረጃ ስንጀምር ወልቃይት ለጎጃም የደምረቱና የማይደራደርበት የማንነቱ ክፋይ ነው ሲሉ አቶ መልካሙ ተሾመ የምዕራብ ጎጃም ዞን ዋና አስተዳዳሪ ተናግረዋል። የአቶ መልካሙን ተሾመን ንግግር እንደሚከተለው እናቀርባለን። የኢትዮጵያን ፖለቲካ ታሪክና የህዝቦቿን ግንኙነት መስተጋብር በጨቋኝና ተጨቋኝ ነባር መጤ መንታይታና ባሉታ የሚተነትነው የትግራይ ወራሪ ኃይል በወልቃይት አማራ ወንድሞቻችን ላይ የጭቆና መረቡን የዘረጋው ከተመሰረተለት ጀምሮ ነው። የወልቃይት ጠገዴ ሲቲት ሁመራ ወንድሞቻችን አማራነትን በመካድ በጥልቅ ሴራና በኃይል ማንነቱ ባልሆነው የትግራይ ማንነት ስር እንዲሸፈኑ አድርጓል። ጀግናውና በማንነቱ የማይደራደረው የወልቃይት ጠገዴ ሲቲት ሁመራ ህዝብ ይህንኑ አፋኝና ጨቋኝ ስርዓት መታገል የጀመረው ገና በማለዳው ነው። ከ1972 ዓ.ም ጀምሮ ከፋኝን መስርቶ በልዩ ልዩ የትጥቅ ትግል ስልቶች ታግለው ውድ ዋጋ ከፍሎበታል። በኋላም ይህን የወልቃይት ጠገዴ ሲቲት ሁመራ ህዝብ ትግል አድማሱን አስፍቶ መላው አማራን አድርሶ ከዚያም አልፎ ለተቀሩት የኢትዮጵያ አካባቢዎች የነጻነትና የእኩልነት ትግል አርያ ሆኗል። በተለይም በወልቃይት ጠገዴ ሲቲት ሁመራ የአማራ ማንነት አስመላሽ ኮሚቴ በቅድሚያ በሰላማዊ መንገድ በኋላም በላቀ ጀግንነትና በኃይል በተደረገው ትግል በታሪክ ልዩ ስፍራ የሚይዝ ነው። በመጨረሻም የትግራይ ወራሪ ኃይል ከስልጣን ወርዶ ወደ ደደቢት በረሃ እንዲወርድ ያደረገው የለውጡ እንቅስቃሴ የህዝቦቻችን የእኩልነትና የነጻነት ጥያቄ የሚቀበልና የሚመልስ ሆኖ እንዲወጣ ወልቃይት ልዩ ሚና ነበረው። የትግራይ ወራሪ ኃይል ጥቅምት 24 ቀን 2013 ዓ.ም በከፈተብን ወረራ መላው የአማራ ህዝብ በአንድነት ተሰልፎ በኃይል የተነጠቀውን የወንድማችንን አማራ ማንነት አስመልሷል። የማንነት ነጻነት የተቀሩት ነጻነቶችና የመብቶች ምንጭ ነውና እና እንኳን ደስ አላችሁ፣ እንኳን ወደምትወዱት ህዝብና ማንነት በሰላም መጣችሁ። የዞናችን ህዝብ በወልቃይት ጠገዴ ሰቲት ሁመራ ህዝብ ላይ የደረሰውን በደል ይገነዘባል ብሏል። የወልቃይት ህዝብ ለማንነቱ ያደረገውን ተጋድሎ ያደንቋል። ወልቃይት ብረሳኝ ቀኜ ትርሳኝ በሚል ማይተም የወልቃይትን የተከዳና የተነጠቀ የአማራ ማንነት ለማስመለስ አስቀድሞ በዚሁ የነበረው ስርዓት በአመፅ ህዝባዊ እምቢተኝነት ገርስሷል። በየከተሞቻችን በርካታ ወጣቶች በትህነግ አጋዚ ጦር ተረሽነው ውድ መስዋዕትነት ከፍለዋል። በኋላም እዚያው ድረስ በመሄድ ወራሪውን ኃይል ከማይጠብር እስከ ጋሸና ተዋግቷል። በርካታ የዞናችን ጀግኖችም ተሰውቷል። በመሆኑም ወልቃይት ለጎጃም የደመረት የማይደራደርበት የማንነቱ ክፋይ ሆኖ ይታያል። በመጨረሻም የምዕራብ ጎጃም ዞን ህዝብና አመራር በማንኛውም ጊዜና ሁኔታ ከወንድሙ የወልቃይት ህዝብ ጎን በመሰለፍ በጽናት የሚታገል መሆኑን እያረጋገጥኩኝ የወልቃይት ጠገዴ ሲቲት ሁመራ አማራን ወክላችሁ አምባሳደር ሆናችሁ ልትጎበኙ ስለመጣችሁ በራሴና በዞናችን ህዝብ ስም ምስጋናዬን ለመግለጽ እወዳለሁ። ቆይታችሁ ስኬታማ እንዲሆን ከልብ እመኛለሁ ሲሉ ለወልቃይት ወጣቶች መልእክት አስተላልፈዋል። መንግስት ጣልቃ የሚገባ ከሆነ ካላፍነታቸው እንደሚለቁ የምክክር ኮሚሽኑ ሰብሳቢ ተናግረዋል። የሀገራዊ ምክክር ኮሚሽን ዋና ሰብሳቢ የሆኑት ፕሮፌሰር መስፍን አርአያ መንግስት በኮሚሽኑ አሰራር ውስጥ ጣልቃ የሚገባ ከሆነ ካላፍነታቸውን እንደሚለቁ አሳስበዋል። ዋና ሰብሳቢው መስፍን አርአያ የግል ማሳሰቢያቸውን የተናገሩት ሀገራዊ ምክክሩን ለሚመራው ኮሚሽን ሰሞኑን የተሾሙት ኮሚሽነሮችን ትላንት የካቲት 16 ቀን 2014 ዓ.ም በህዝብ ተወካዮች ምክር ቤት የመጀመሪያ የስራ ትውውቅ ፕሮግራም ባደረጉበት ወቅት እንደሆነ ምክር ቤቱ በማህበራዊ ድረገጹ ካሰራጨው መረጃ ለመረዳት ተችሏል ሲል የዘገበው ሪፖርተር ነው።
የከተማ አስተዳደሩ ለሶማሌ ክልል ድርቅ ተጎጂ ወገኖች የሚውል የምግብና የእንስሳት መኖ ድጋፍ አደረገ። የአዲስ አበባ ከተማ አስተዳደር ለሶማሌ ክልል ድርቅ ተጎጂዎች ወገኖች የሚውል የምግብና የእንስሳት መኖ ድጋፍ አድርጓል። ድጋፉን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አበበ ለክልሉ ርዕሰ መስተዳደር አቶ ሙስጣፊ መሐመድ አስረክበዋል። ከተማ አስተዳደሩ ያደረገውን ድጋፍ ሁለተኛ ዙር ሲሆን ከዚህ ቀደም የ100 ሚሊዮን ብር ድጋፍ ለክልሉ ማድረጉ ይታወሳል። የአሁኑ ድጋፍ የተሰበሰበው ከልደታ ክፍለ ከተማ ነዋሪዎች ሲሆን በቀጣይም ህብረተሰቡ በማስተባበር የሚደረገውን ድጋፍ ይቀጥላል ብለዋል። ከንቲባዋ በዚህ ወቅት እንዳሉት ክልሉ ያጋጠመውን የድርቅ ጉዳት ለመቀነስ ርብርብ እያደረገ መሆኑን ገልጸው ጥረቱን ለማገዝ የአዲስ አበባ ባለሀብትና ነዋሪዎችን በማስተባበር ነው የዛሬውን ድጋፍ ያደረግነው ብለዋል። ድርቁን ለመከላከል ብቻ ሳይሆን በዘላቂ ልማትና መልሶ ማቋቋም ስራዎችን ከተማ አስተዳደሩ የበኩሉን ሚና ይወጣል ብለዋል። አቶ ሙስጤፍ ሙሐመድ በበኩላቸው አስተዳደሩ የ100 ሚሊዮን የአይነት ድጋፍ ማድረጉን ገልጸው በክልሉ ያጋጠመው 40 ዓመት ያላጋጠመ አደጋ በመሆኑ የክልሉ መንግስት ባደረገው ርብርብ ጉዳቱን መቀነስ መቻሉንም ተናግረዋል። በእንስሳት ሀብት ላይ ከፍተኛ ጉዳት መድረሱን ገልጸው ድጋፉ ጉዳቱን በተወሰነ መልኩ ለመቋቋም ያስችላል ነው ያሉት። ከውጭ ወዳገኘነው ሰበር መረጃ ስናልፍ ሩሲያ የሚሳኤል ጥቃት በዩክሬን መፈጸሟ ተገለጸ። ከሰባት ዓመታት በላይ ለመጀመሪያ ጊዜ የነዳጅ ዋጋ ከ100 ዶላር በላይ ከፍ ብሏል ነው የተባለው። የዩክሬን ፕሬዝዳንት ዜላንስኪ በአገሪቱ የሚሳኤል ጥቃት መፈጸሙን ማረጋገጫ ሰጥተዋል። ሩሲያ በዩክሬን መሰረተ ልማቶችና በድንበር ጠባቂዎቹ ላይ የሚሳኤል ጥቃት አድርሳለች። የዩክሬን ወታደራዊ ኃይል የሩሲያ ኃይሎች በአገሪቱ ምስራቃዊ ክፍል ላይ ጠንካራ ጥቃቶችን እንደጀመሩ መግለጫ አውጥቷል። ሩሲያ በዩክሬን ዋና ከተማ ኪየቭ አቅራቢያ በሚገኘው ቦርሲፒል አውሮፕላን ማረፊያ እና በሌሎች በርካታ አየር ማረፊያዎች ላይ የሚሳኤል ጥቃት መፈጸሟን መግለጫው ገልጿል። የዩክሬን አየር ኃይል በሩሲያ የሚሰነዘረውን የአየር ጥቃት እየመከተ እንደሆነ አስታውቀዋል። በዋና ከተማው የፍንዳታ ድምጽ እየተሰማ ይገኛል ነው ያሉት። የሩሲያ መከላከያ ሚኒስቴር በበኩሉ የዩክሬን ወታደራዊ መሰረተ ልማት ላይ ያነጣጠረ ጥቃት መሆኑንም ገልጸዋል። ፕሬዚዳንት ፑቲን በምስራቃዊ ዩክሬን ወታደራዊ ዘመቻ እንደሚያካሂድ ባወጁበት ቅጽበት ከሰባት ዓመታት በላይ ለመጀመሪያ ጊዜ የነዳጅ ዋጋ ከ100 ዶላር በላይ ከፍ ብሏል ነው የተባለው። የዩክሬን ባለስልጣናትን በመጥቀስ በርካታ ዘገባዎችን እንደሚያመለክቱት በቤላሩስ የሚገኙ ወታደሮች የሩሲያን ጥቃት እየተቀላቀሉ መሆናቸውንም ጽፈዋል። በዩክሬን ሰሜናዊ ድንበር ላይ የምትገኘው ቤላሩስ የረጅም ጊዜ የሩሲያ ወዳጅ ሀገር ስትሆን ከሞስኮ ጎን መሰለፏ እየተገለጸ ይገኛል። የተወደዳችሁ የኛ ቲዩብ አድማጭ ተመልካቾች ለሰዓቱ የያዝንላችሁ አጫጭር መረጃዎች እስካሁኑን ይመስላሉ። እስከ ፍጻሜው አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ለቻናላችን አዲስ ከሆናችሁ ሳብስክራይብ በማድረግ ቤተሰብ ይሁኑ። በሌላ መረጃ እስክንገናኝ መልካም ቆይታ፣ ቸር ያሰማን።